ባለፉት ወራት እንደ ሀገር በየአመቱ ለማሳካት የታቀደውን የ7.9% ኢኮኖሚያዊ እድገት ማሳካት እንደሚቻል አመላካች ውጤቶች በግብርና በኢንዱስትሪ በአገልግሎት ዘርፍ መገኘታቸውን በግምገማው ላይ በስፋት ተነስተዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በማጠቃለያው ላይ እንዳሉት ባለፉት ወራት በሁሉም ዘርፍ አበረታች ውጤቶች ቢገኙም አሁንም ትኩረትን የሚጠይቁ ጉዳዮች እንዳለ አንስተዋል። በቀጣይ ሀገራዊ ግቡን ለማሳካት ተቋማዊ ቅንጅትን ማጠናከር እቅዶችን ከሀገራዊ ግብ ጋር ማናበብና የካፒታል ፕሮጀክቶች ተፈጻሚነትን ማረጋገጥ የሞት ሽረት ጉዳይ እንደሆነ ማስመረውበታል። ሁሉም አመራር አሉ የኢትዮጵያን ብልጽግና ለማረጋገጥ የጋራ ግብ አድርጎ ሊሰራ እንደሚገባ ማስገነዘቡ። አንድ አካል ብቻ የማይፈታቸው ችግሮች አሉ። ከአንድ ተቋም ከአንድ ሚኒስትሪ በላይ የሚሻገሩ አሉ። የዚያ ሚኒስትሪ ብቻ አዳርገን የማንወስዳቸው አሉ። ለዚያም ነው ተባብረን ተጋግዘን መስራት አለብን የሚል ለዚያ ደግሞ አፒታይት ያስፈልጋል ማለት ነው። ሰው ለመስማት እንደገና ደግሞ የራስን ሀሳብ ለመሸጥ የጋራ ግባችን ያው ኢትዮጵያን ማበልጸግ ስለሆነ ማለት ነው። የትብብር ስራ የትብብር መንፈስ እና በጋራ የመስራት በጋራ ለጋራ ግብ የመነሳት የመደመርን ሀሳብ የመተግበር ጉዳይ ክሪቲካል ነው ብለን እንውሰድ። ኢትዮጵያ ተስፋ ያላት ሀገር ናት ያሉት አቶ ተመስገን ጥሩነህ መንግስት ድፍረትን የሚጠይቁና የሀገርን ጉዞ ቀና የሚያደርጉ የለውጥ እርምጃዎችን እየወሰደ ስለመሆኑም አብራርተዋል። ይህንንም ይበልጥ ውጤታማ ለማድረግ ህገወጥ አሰራርና ሌብነትን መቀነስ እንደሚገባም አስምረውበታል። ተቋማት ለሪፖርት ተአማኒነትና ውጤት መርነት ቅድሚያ መስጠት እንዳለባቸው በማንሳት የተቋማት ምዘና ውጤትን የሚለካ መሆን እንዳለበትም ነው የተናገሩት። ባለፉት ዓመታት አሉ በግብርናው ዘርፍ የተመዘገበውን ውጤታማነት ኢንዱስትሪና በማዕድን ዘርፎችም ለመድገም የሁሉም የጋራ ርብርብ እንደሚጠይቅም ጠቁመዋል። ለዚህም መንግስት ለምርታማነት መጨመር፣ ለግብዓት አቅርቦትና መጠናከር፣ በገበያ ውስጥ የሀገር ውስጥ ምርትን ቅድሚያ እንዲያገኝ እየሰራ ስለመሆኑም ገልጸዋል። ከምንም በላይ ግን የምግብ ሉዓላዊነታችንን ማረጋገጥ አለብን የሚለው ኢኒሽቲቭ በጣም ትልቅ ነው። ከምንም በላይ ስንዴ ላይ የተጀመረው ኢኒሽቲቭ በጣም ትልቅ ነው። የከተማ ግብርና ላይ የተጀመረው ነገር ሁላችንም በየቤታችን የሚሞክር ሰው ትንሽ አይደለም፣ ቀላል አይደለም። የሌማት ትሩፋት ሩዝ ላይ አሁን የተጀመረው፣ አትክልትና ፍራፍሬ ላይ የተጀመረው፣ እነዚህ ነገ ከነገ ወዲያ ተሰናስለው ትልቅ ነገር ያመጣሉ። ግሪን ሌጋሲ ያው ሁላችንም የምንኮራበት የተሸለምንበት ነው። ተስፋ ያለው ሀገር ነው። እኛ ከበረታን፣ እኛ ከሰራ ከዚህም በላይ መስራት ከዚህም በላይ ሀብት ማመንጨት የሚችል ሀገር ነው። ገና ያልተነካ ነገር ማዕድን ላይ ብንሄድ ሌላውም ላይ ብንሄድ ይሄ በደንብ መስራት ያስፈልጋል። የዋጋ ግሽበትን ለማረጋጋት የገንዘብ ፖሊሲን የማጥበቅ እርምጃዎች እየተወሰዱ ስለመሆኑም ነው ገለጻ ያደረጉት። እንዲያም ሆኖ ምርታማነትን ማሳደግና የግብይት ስርዓቱን መስመር ማስያዝ የሁሉም ተቋማት ኃላፊዎች በመሆኑ በዚህ ረገድ የጋራ ርብርብ ማድረግ እንደሚገባም አሳስበዋል። እናንተ ስቴት ሚኒስትሮች ቢያንስ ወረድ ብላችሁ ሰራተኛችሁን ጎብኙ። ድንገተኛ ቪዚት ማለት ተጠሪ ተቋማትን ጎብኙ። ባለጉዳይ አዳምጡ። የባለጉዳይ ቀን ስጡ። ወደታች ያለው ሰራተኛ ወደታች ያለው ፈጻሚ የሚመስለው አመራሩ ነው። የተሻለ የሚሰሩ ተቋማት ከምንም አይደለም። መጀመሪያ የሚነሳው ከአመራሩ ነው። ትንሽ ወረድ አድርገን ጭቃ እየነካን እንስራ።